ቆሻሻ ሆነች ሴተኛ አዳሪ ለኔ እህቴ ነች። እሺ ማይኮ እባላለሁ። የአዲስ አበባ ዩኒቨርሲቲ የአራተኛ ዓመት ተማሪ ነኝ። ዛሬ ለኔ ብዙ ዋጋ የከፈለችው እህቴ ልደት ነው። የእሷን ልደት ለማክበር ተፍ እያልኩ ጠፋሽብኝ እኮ። የእህቴ ልደት እንደሆነ ነግሬሻለሁ አይደል? ትንሽ ሳንቲም አንሶኝ ነበር። ቤት ልከውልሽ? አዎ ልከውልኛል። እንደውም ላንተ ያወጣሁት ብር አለ። በጣም አመሰግናለሁ። ሂድ ወደዛ ሞዛዛ። እንዴ ሳስመኝ ነው የምትሄደው? እረስቼው። እኔ እኮ ሳመኝ ነው ያልኩት። አማራጩ ሆኖ ማየቱ ወድሻለሁ። እሺ ወዳለሁ። ጃኖዬ የእህቴ ልደት እኮ ዛሬ ነው። እኛ ቤት አትመጣ? ለዛች ሴተኛ አዳሪ ልደት ምን ያደርጋል? አባቴ ለእህቴ ዕድሜ ስለጨመርክላት በጣም ደስ ብሎኛል። ለአንተ ምን ይሳናል? ይኸው እንደው ማይቻል ከሆነ ከኔ ቀንሰ እህቴ 9 ዓመት አኑርልኝ። የእኔ አባት በጣም አመሰግናለሁ። እሷ ማለት ለእኔ ምን ማለት እንደሆነች ታውቃለህ። ባክሽ ሰሞኑን ቢዝነስ ቀዝቅዟል። አዎ ባክሽ፣ ወንዶችም ጋር የሰለቻቸው መሰለኝ እንዲሁ ቆሜ ነው የምመጣው። እሺ የኔ ጀግናት፣ ነገ ደግሞ ልደትሽ ነው። እንዴት አስታወስከው? አባት እናት ሳይኖረን በአንቺ ብርታት ይኸው የዩኒቨርሲቲ ተማሪ አድርገሽኛል። እህት አለሜ፣ እኔ እኮ ለአንቺ አባትሽ ነኝ፣ አንቺ ደግሞ እናቴ። እንዴት ይህን ቀን እረሳዋለሁ? ደግሞ ይኸውልሽ ወደሽ ፈቅደሽ ከማሰሪው ስራ አስወጣሻለሁ። እሺ ትንሽ ጊዜ ብቻ ታገሽ፣ ትንሽ ጊዜ። እንደዛ የሚሆን አይመስለኝም። ለኔ የተፈቀደው ገሌን ሸጬ እንድኖር ነው። ይሆናል መኝ። ደግሞ ልደትሽን አንድ በሬ አርጄ ድል አርጌ ነው ምደግስልሽ። አንድ ብቻ አታኩርፊ። በቃ 10 በሬ አርጄ ነው ምድርሽ። ልደትሽን ማከብርልሽ ማለት ፈልግ። የእህቴ ልደት እኮ ዛሬ ነው። ቤት አትመጡ? የዛሽ ቆሻሻ ሴተኛ አዳሪ ልደት ተከበረ አልተከበረ አፍን ዝጋ። ከዚህ በኋላ ምንም እንዳትተው። ቆሻሻ ሆነች ሴተኛ አዳሪ ለኔ እህቴ ነች። እሺ እናት አባቴ የሰጡኝ ለኔ በረከቴ ነች። እሷ የኔ ሰው ነች። እሺ ድገመል። ቆሻሻ ነች። ይሄ መልክ ይታያል። እኔ መልክ ውስጥ እህቴ ናት። እሺ የምትታየው እህቴ እኔን ለማስተማር እኔን ለማኖር ነው። እሺ ገሏ የምሸጠው እንጂ እህቴ ቆሻሻ ሴት አይደለች። እህቴ ንጹህ ሴት ናት። ልቀቀኝ። ወይኔ ወንድሜ አንገቱን አስደፋሁት አይደል? ሚኮ እድለኛው ጫካ ጋር መድጃ እየገባች ነው። ደግሞ ልደትሽን አንድ በሬ አርጄ ድል አርጌ ነው ምደግስልሽ። እህቴ ልደትሽ እኮ ነው። ልደትሽን ላከብር ኬክ አስደፍቼ መጥቻለሁ። ይኸው ኬክ እኮ አስደፍቼ መጥቻለሁ። ልደትሽን እኮ ላከብርልሽ መጥቻለሁ። ለምን ታኩርፊኛለሽ? ደግሞ ይኸውልሽ ወደሽ ፈቅደሽ ከማሰሪው ስራ አስወጣሻለሁ። እሺ ትንሽ ጊዜ ብቻ ታገሽ፣ ትንሽ ጊዜ። ልደትሽን እኮ ላከብር መጥቻለሁ። እህቴ ታስፈልግኛለሽ እኮ እህቴ። ያላንቺ እኮ ማንም የለኝም እህቴ። እኔ ሌባ አይደለሁም። አባባኔን ሳይ ሌባ አይደለሁም። ሌባ ነው። ሌባ በለው እንዴ! እኔ ሌባ አይደለሁም። የሰረቀውን ዕቃ መልስ። እውነቴን ነው። እኔ ሌባ አይደለሁም። አባዬ እንደዛ አይደለም የሚያሳደገኝ። ምን አባዬ ትላለህ? ስለ ወንድ ልጅ አምላክ ብላችሁ እባካችሁ አትሳሳቱ። እኔ ሌባ አይደለሁም። አስመሳይ ሌባ፣ የሌባ ልጅ። አባዬ እንዲህ መባሌን ቢሰማ ራሱን ያጠፋ ነበር።
እውነቴን ነው። እኔ ሌባ አይደለሁም። አባዬ የሰዎችን ኪስ እንዳጎል ሳይሆን እንድሞላ አድርጎ ነው ያሳደገኝ። አባዬ እኔን ሰኝ እኔ ሌባ አይደለሁም። እውነት አይደለሁም። ልጄ ሰዎችን እንዳታሳዝን አደራ፣ የሐዘናቸው ምክንያት እንዳትሆን። አባዬ ያንተ ልጅ እኮ ነኝ፣ መቼም መጥፎ አልሆንም፣ እመነኝ። የሰዎችን ኪስ የምትሞላ እንጂ የምታጎድል አትሁን። አንተ በጻፍክልኝ የአባትነት ሕገ መንግሥት ሁሌም የሚያስተማርከኝን ነገሮች እያስታወስኩ ጥሩ ሰው ለመሆን እሞክራለሁ። ደግሞ አባቴ ቃሌ ነው። አባዬ እኔን ሰኝ እኔ ሌባ አይደለሁም። አመሰግናለሁ። የአባቴ ጸሎት ይጠብቃችሁ። ወንድም አባትህን መታወቅ እፈልጋለሁ። አባቴ ማለት እኔ ነኝ። እኔ ውስጥ አባቴ አለ። አባትህን በአካል ማግኘት እፈልጋለሁ። አባቴ ሞቷል። አባብዬ ምክርህ ያቀን አባዬ ያሳደገኝ ፍቅርህ ያሳደገኝ በጣም ወዳለሁ። አንተን ያገኝሃል እኔን የፈለገኝ እሷ ማን ስለሆነች ነው ማልናገራት? እንደውም አታስፈልገኝም። ሄጄ ልክ ልኳን ነው የምነግራት። ቆይ ባልሰራለህ። ቆይ አንቺ ማን ነኝ ብለሽ ነው የምታስቢው? ሰሚኛለሽ? ፍቅረኛ እንጂ ፈጣሪ አይደለችም። ይኸውልሽ ሁለተኛ ጠገቤ እንዳትደርሽ፣ ሁለተኛ። ቆይ እኔ የምለው ሌላ ሴት አያገኝም ብለሽ ነው እንዲህ የምታጠፊው? ደጋግመሽ ጥፋት አጠፋሽብኝ። ሌላ ሴት አያገኝም ብለሽ ነው? አገኛለሁ። ሀገሪቷን የሞላችው ሴት ነች። እንደውም ልንገርሽ፣ እኔ በጣም ቆንጆ ነኝ፣ ሴት አገኛለሁ። ደግሞ ጥፋት እንዳላጠፋ ሰው ግትር ብለሽ ታይኛለሽ። አጥፍተሽብኛል። ይኸውልሽ የቆምኩበት እንዳትቆሚ፣ የሄድኩበት እንዳትሄጂ። ይኸውልሽ መቃብርሽ ላይ አልቆም፣ መቃብሬ ላይ እንዳትቆሚ። እንደውም አላፈቅርሽ፣ አልወድሽ። እሺ ከዚህ በኋላ ይኸውልሽ ሌላ ጥፋት እንዳታጠፊ። እንደ የለመድሽ ለአሁኑ ይቅር ብዬሻለሁ። ነይ ቀፊ። አጥፍተሽም ይቅርታ ጠያቂ እኔ ነኝ። ወይኔ የኔ ቆንጆ፣ እሺ ይቅርታ